አባዬ ቁርስ ቀርቧል። መጣው ነው ጣፋጭ። እስካሁን ተጋድመልኛል። እንደው ምን አይነት ምንድን ነው? ቆይ ግን ይሻላል። ወይዘሮ አላል ደግሞ ልትጮህብኝ መጣ። እንደው ሚውት አላረግህ ነገር አንተ ዝም እንድትል ደፋር። እሱም አምሮ ነበር። እኔ የምልህ ቆይ ከማን ጋር ነው እንደማያደርገው? ኧረ ምን አባት ያውቅ። ስነቃ ካጠገቤ ነው ያገኘኋት ማለት እና እናማ ሽክ ብለው ወጣች። እኔ እኮ የሚገርም ጊዜ ነው። ቆይ የዘንድሮ ሴቶች በቃ ካገኙት ወንድ ጋር ነው የሚተኙት? በቃ የሼ ማፈር ምናምን የሚባል ነገር ቀረ። ኧረ እባክህ ወገኛ አልቀረብም። ይኸውልህ እንደዚህ እንዳንተ ሴቶች የሚያጣጥሉት ብዙ ሞክረ ያልተሳካላቸው፣ ውስጣቸው ይሄ በአእምሮት እየነደደ ግን ማግኘት ያልቻሉ አይነት ወንዶች ናቸው። ሲቀጥል እነሱስ ማን አላቸው? ወግ ባህል በሚል ነገር ታጥረው እንደዚህ አጋጣሚውን ሲያገኙት በረድ ያድርጉት እንጂ አይመስለን። አይ እንግዲህ ልትሰድበኝ አይደለም እዚህ ድረስ የመጣሁት። በል አሁን ተነስ እንውጣ። በጣት ምንም ከቤት የመውጣት ሙድ የለኝም። አንተ አባቴ ተኝተን ያደርገው አንተ ወገቤን ራሱ እንዴት ነው ያደቀቀችው? በል አሁን አትቀልድ በእናትህ። እንዴ ከዛ እዚህ ድረስ መጥቻለሁ ወጣ እንትላለ እንዴ? ተነስ አንውጣ፣ ተነስ። ትንሽ ብታይ ይሻላል። በእናትህ ተነስ። እንጂ አባዬ ለምን እንደዚህ የምትመለከተኝ? ግርም ብሎኝ እኮ ነው። ምኑ? እናትሽ ተነስታ የመጣች እስኪመስለኝ ድረስ አበላልሽ፣ መልክሽ፣ ሁሉ ነገርሽ እሷን ቁጭ። የምርህን ነው አባዬ? እኔ ልሙት ስልሽ እንዴ? አንተ ለምን ትሞታለህ? እኔ አምንሃለሁ። እንደ ቀልድ 15 ዓመት ሞላው አይደል? በጣም በዛ ላይ ደግሞ ነገሮች በፍጥነት ይቀያየራሉ። በጣም ከአንተ በቀር ማለት ነው። ማለት እንዳልገባው ሙሉ ልማ ትችልበታለህ። ገብቷል? እባክህ ምን ነው ሀሳብ የገባት ይመስላል። ታውቃለህ፣ እንደዚህ እየባከኑ መኖር በጣም ስልችት ብሎኛል። አሁን እያባከንኩት ያለው ጊዜ አንድ ቀን ሳይቆጨኝ ነበር። አይ ይሄን የምታስብ ከሆነ ጥሩ ነው። በደንብ ደጋግማ አስብ። ቆይ እኔ ምን ስብሰባ ተቀምጠህ ታውቃለህ? ማለት ከማን ጋር ነው የምቀመጠው? ከራስህ ጋር ነው። ስብሰባ ትላለህ እንዴ? እኔ ስብሰባ ጠልቼ መስሎኝ ከምሰራባቸው መስሪያ ቤቶች የወጣሁት። እሱንም አለ ጠላት የማይስተው። ይኸውልህ ድንገት ይመጣና ዛሬ ስብሰባ አለ ይላል። አንተ ቁም ነገር ለመስማት ስትዘጋጅ ባደረግነው ግምገማ መሰረት ስራ ላይ ቸልተኝነት አሳይታል ይላል። ደግሞ በዚህ ቢያበቃ እኮ ጥሩ ነው። ከዛ ቀጥሎ ሂሴን ዋጥ ትባላል። እና ሂሴን ለመዋጥ ነው ስብሰባ የምቀመጠው? ይኸው እስከ ዛሬ ድረስ የዋጥኩትም በግሳት እንኳን አልወጣ ብሎኛል። እሱ እንዳስተሳሰበ ነው። እኔ እያልኩ ያለሁት ስለ ራስህ ህይወት ፈትሽ፣ ቆመ አስብ ነው ያልኩ። ምንድን ነው የጎደለኝ? ምንድን ነው ማስቀጠል ያለብኝ? ምንድን ነው ችግሬ? ምንድን ነው ጠንካራ ጎኔ ብለህ ካላሰብክ ምንም አትለወጥ። ካለበዚያ እንደተወለድክ እድልን ተከትለህ እየኖርክ ብኩን ሆነህ ነው የምትሞተው። አንተ ልክ ነህ። አሁን ያልከኝን ነገር በደንብ አሰብኩበት። ምን መተው እንዳለብኝ ታውቃለህ? ምን? አንተን ነው መተው ያለብኝ። ቀለድ ያሙታል። እስካላ እኔ ምርኝ እየሆነ ሰማኛል። ቀልድ ያዘ መሰለ እንዴ? ይሄ እኮ ስራ ነው። ይኸውልህ ከዚህ በኋላ እንደዚህ አይነት ስህተት ቢደገም
ገዳይ ሲያረፋፍድ ሟች ይገሰግሳል የሚባለውን አባባል በራስ ላይ እንደተገበርኩ ቁጠረው። ይኸው ግንባርን በስቼ የንፋስ አራት ነው። ጭራሽ ሰው ሲገባ ማሰሚም እንዴ? መትሻል ሊረዱ ከመጣውማ ቆየው ሚያይን ጠፋ እንጂ። ቆይ ግን ምንድን ነው እንደዚህ የሚያስጨንቅሽ? ሀብታም የሚጨነቃል እንዴ? ሀብቱን እንኳን ታየው። ይህ ሁሉ ነገር ቀርቶብኝ ብቻ በነፃነት በተንቀሳቀስኩ። ደግሞ ምን ጎሎሽ ነው? እኔ አንቺን ቢያደርገኝ አይደለም ቤት ውስጥ መዋል ብታሰር ራሱ አይቆጨኝም። አይምሰልሽ፣ የፈለገ ነገር ሀሳብሽ ቢሟላልሽ አይምሮሽ ሌላ ነገር ማሰቡ ነገር። ሲቀጥል ደግሞ ውሃና የሰው ልጅ ገደብ ካላገኘ መቆሚያ የለውም ይላል ዳድ። ግን ምንድን ነው እንደዚህ ማሰብ ጭልቅ ያደረገሽ? ይኸውልህ፣ የትኛውም ሴት እኔ ካወጣሁት ህግ በታች ናት። ደንበኛ ንጉስ ነው። ደንበኛ የሚላትን እያንዳንዱ ነገር የማድረግ ግዴታ አለባት። እሺ አለቃ፣ ምንም ነገር እንዳታስብ። ምን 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 ምንም እንዳታስብ? እንዴት ነው ምንም የማላስበው? ቆይ ልጅቷ አምልጣ ወጥታ ቤቷ እስክትደርስ ድረስ አንተ ምን እያደረግክ ነበር? እኔ ተኝቷል ብዬ እንቅልፍ ወስዶኝ ነበረ። ስነቃ ሰውዬ ወጥታለች አለኝ። ሲነቃ የለችም። አዎ። ስለዚህ አንተ እረፍት አስፈልጎሃል ማለት ነው። ወይ የዛሬ ግብዣ ምንም በማስመልከት አዲሱ ስራዬን በማስመልከት? አንተ በቃ ዝም ብለህ ስራ ትቀያይራለህ አይደል? ካልተገላበጠ አይበስልህም ትላለች አያቴ። ይሄ ደግሞ ምን ማለት ነው? ከተገላበጠ ይበስላል ማለት ነው። እኔ አንድ ቦታ ችክ ብሎ መስራት አልወድ፣ ደስ አይልም። እሺ ቆይ ግን ይህን ሁሉ ስራ ስትቀያይር ለእኔ አንድ ስራ እንኳን ታጣልኛለህ? ምን ስራ እኮ ሞልቷል። አንተ እኮ አትፈልግም። የሴቶቹ ገንዘብ እኮ እዚያ ናት ላይ ወጥቷል እኮ። ምን ላድርግ ነው? አሁን ግን እባክህ ወጣት ጡረተኛ መሆን ሰልችቶ ስራ ብጀምር ደስ ይለኛል። እንደውም እሱ ጥሩ ሀሳብ። አሁን አዲስ የጀመርኩበት ቦታ ለአንተ የሚሆን ስራ አለ። ማለት ምኑ ነው ለእኔ የሚሆን? አይ እንግዲህ ዝርዝሩን ከሰውየው ትሰማለህ። እንዲ አሁን ልጋብዝህ ነው የመጣሁት። ግብዣን አታቆርፍድብኝ። ጥራታ ልጅ ስራ ማነሽ? እስቲ ነ ከእኔ ጋር ስትሰራ ምንም የምታጣው ነገር የለም። አንተ ብቻ አስደስተኝ እንጂ ከዛ ውጪ ገንዘብ ነሽ ምንድን ነሽ ሁሉም ነገር ፈልገ የምታጣው ነገር አይደለም። ብቻ አንተ እኔን አስደስተኝ። ለነገሩ እንዳልከኝ ከሆነ በጣም ጠቃሚ ልጅ ይመስለኛል። አዎ ቦስ፣ ከሴቶች ጋር ያለው ቅርርብ ደግሞ ለዛ ነው ለስራው ቀላል ነው ያልኩ። እንግዲህ እንኳን ደህና መጣ። እንኳን ደህና ቆይ። በል የቀረውን ደግሞ ከኤርሚ ጋር አጨርስ። ምን ሆነ ነው? ልገባባት ነው እንዴ? ዋጥካት እኮ ወላ ንዲ። አረ አንተ ልጅ ነህ አሁን። ወይኔ ወይኔ ወይኔ! ውበት አንተ እንዴት አባቷ ነው የምታምረው! በማማሞት አረ በእናትህ አታካብደ። ይሄን ያህል ቆንጆ አይደለችም። አረ ማማ ትሙት፣ እኔ ከተፈጠርኩ እንደዚች አይነት ቆንጆ ልጅ አይቼ አላቅም። እቺንማ አገባታለሁ። ስማ ሰውዬ፣ አባቷ በእሷ ቀልድ አያውቅም። ይሰይፋል። ማለት ማለትማ በቃ እሷ ከቤት መውጣት አይፈቀድላትም። ጓደኛዋ ስትመጣ አልፎ አልፎ ነው የምትወጣው። በዛ ላይ ወንድ ልጅ አስቧት አይደለም፣ በክፉ አይን እንኳን ካያት እኔ እንደው ምን ልበል፣ ይገልሃል። አንተ ቆይ እኔን እንዴት ነው የምታስበኝ? እኔ መግደል እንደዚህ ቀላል ነው እንደሚመስል? ቆይ ራስሽን እንዴት ነው የምታስብ? ራሴንማ እንዴት እንደማ ይቺን ልጅ በእጅ አስገብቼ ያሳያለሁ። ይልቅ እባክህ ስራው ሳይገባኝ ወደድኩት። እስኪ በደንብ አብራራለሁ። ይኸውልህ ስራው ምን መሰለህ፣
በርድ በርድ የሆኑ ችኮችን ለባላቶች ማቅረብ። ለዛ ነው ስራው ለአንተ ይቀላል ያልኩ። እንዴት እንዴት? በዚህ ምላስ ሴቶችን መመልመልና አሳምኑ ማቅረብ እኮ እኔ። አዎ አንተ ምን ነው አንተ ያማል እንዴ? እንዴት ነው እንደዚህ አይነት ቆሻሻ ስራ እንድሰራ የምትጠይቀኝ? በጣም ነው ማዝነውሽ። ቆይ ዳኒ ስማኛ ነኝ። አልሰማኝ ስማኝ። አንተ ባክቶኝ ዲ ቆይ ስማኝ መጀመሪያ ነኝ ምን ነው ዞራችሁ ወጣላችሁ አይደል? አሁን ራሱ በግድ ነው ተመለሳችሁ እንዴ? እናስ ይሄን እድል አግኝቼ አርፌ ልቀመጥ ይሁን? በጣም ጥሩ። ግን ለምን አንቺ እንድትወጪ እንደማልፈልግ ታውቂያለሽ አይደል? አየሽ እኔ በጣም ብዙ ጠላቶች አሉብኝ። በኋላ አንድ ነገር ያደርጉሽና ጸጸቱን አልችልም አይደል? ለማንኛውም አሁን ደክሞናል አባዬ፣ ገብተን እንረፍ። እሺ ልጅ፣ በቃ ግቡ እናረፍ። ሪፖርት ፈልጋለሁ። በጣም ጥሩ። አዎ እባክሽ እንቅልፍ እምቢ አለኝ። ምን ነው አንቺ ሳተኝም እንዴ? እኔም እንቅልፍ እምቢ ብሎኝ ነው። ምን ነው ምን ሆነሽ ነው? ምንም አልሆንኩም፣ ግን ቅድም የተናገርከኝ ነገር በጣም አይምሮዬን እንቅልፍ ነስቶታል። ምን አልኩሽ? ቆይ ምንድን ነው የተናገርችው? እስኪ ንገሪኝ፣ አታስጨንቂኝ። ቆይ እኔ ብዙ ጠላቶች አሉብኝ ስትል ምን ማለትክ ነው? ከሪዩት ጋርስ ምን ያገናኘዋል? እኔ እኮ ምንም ቢሆን አሁን ላይ ራሴን መጠበቅ እችላለሁ አይደለ? ትልቅ ሰውኛለሁ። አዎ ትልቅ ልጅማ ሆነሻል። ትልቁ ስጋቴ ታዲያ እሱ አይደል? ማለት ማደጌ? አዎ። ይሄ ደግሞ ምን ማለት ነው? አየሽ፣ አሁን ብዙ ወንዶች አንቺን ለመቅረብ ይፈልጋሉ። እኔ ደግሞ ማንም ሰው ጫፍሽን እንዲነካሽ አልፈልግም። ቆይ ለምን? ምክንያቱን አሁን አልነግርሽም፣ ግን በዚህ ጉዳይ ምንም ነገር ብትይኝ እማልደራደርበት ነገር ነው። ቆይ እኔ አላሳዝንህም? ብቻዬን አንድ ቤት ውስጥ እንደዚህ ታስረኸኝ። አላሳዝንህም ማለት ምን ማለት ነው? ምን ጎደለብሽ? ምን አጣሽ? ትበያለሽ፣ ትጠጫለሽ። ቆይ አንቺ ፈልገሽ ያልሆነልሽ ነገር ምንድን ነው? እስኪ ንገሪ። መዝናኛ አለ፣ ሁሉ ነገር አለ። እስኪ ንገሪ። በቃ ህይወት ለአንተ እንደዚህ ነው? መብላት፣ መጠጣት፣ መልበስ ብቻ ነው ህይወት? እኔም እኮ ሰው ነኝ። ሰው ያስፈልገኛል። እንደ ማንኛውም ሴት ፍቅረኛ መያዝ እፈልጋለሁ። ምን አልሽ? ይኸውልሽ፣ እሱን ሁለተኛ እንዳታስቢው እንዳታስቢው። Thank you.
ተነስተሽ አትኝም እንዴ? እዚሁ እንቅልፍ ወስደኝ ነው። የበለጠ ምን ይሆንክ ነው? ተረጋጋ እንጂ። ስራው መጀመር ፈልጋለሁ። እንደዛ እኮ ትላንት ተናደስትል ዛሬ የምትመለስ አትመስል። እኔም እንደዛ ነበር ያሰብኩት። እባክህ ምን እንቅልፍ ሳልተኛ ያደርኩ ማለት። ለምን? ልጅቷ ምን? ልጅቷ አንድቺው ስታቃዥኝ ያደርኩት። የሞተችው እህቴን ታስታውሳታለህ እንዴ? ምን ሆነሃል? እህትንማ ማን ይረሳል? እሷማ የሁላችንም ትዝታ ናት። ታውቃለህ፣ በቃ ብዙ ነገሯ እሷን ነው የሚመስለው። እንዲህ አንተ አልመጣልኝም። ይገርማል። የሆነ ነገሯ ግን ይመሳሰላሉ። እና ምን አሰብክ? የማስበውማ ያው ምንም ነገር ያለ ምክንያት አይሆንም አይደል? ማለትማ እኔ እናንተን ፈጣሪ ያለ ምክንያት እዛ ቤት አላስገባንም። ይኸውልህ አንተ ሰውዬ፣ እኔ በጥይት ቃጤ መጮት አልፈልግም። ኤርሚ ይደርስልኛል ብላ አስበው ከሆነ ተሳስተን፣ እኔ የለሁበትም። ሁሉንም ነገር ለኔቱ ደግሞ ላመንኩበት ነገር ምን ያህል ሊሄድ እንደምችል ታውቋል አይደል? በቃ ከዚህ በኋላ ይሄ የህይወት ያንዱ ሚሽን ነው። አንተ የሚጠበቅብህን ትወጣለህ፣ ሌላ የኔ ድርሻ ነው። ስለዚህ ስራውን ከምንድን ነው የምንጀምረው? ሄሎ ጌቴ፣ ታዛዥ ነኝ ታዛዥ ነኝ። እንኳን ሁለት አስርም ቢፈልጉ አለ። ምንም ችግር የለም። እዛ የተለመደው ሆቴል በተለመደው ሰዓት እሳቶቹን ነው የምልከው። እሺ? አዎ አለች። ባለፈውን ብትሆናለች። ታዛዥ ነኝ ጌታዬ። እሺ እሺ እሺ። ቻው። እንደውም በጣም ጥሩ ሰዓት ነው የመጣችሁት። አሁን የደውልልኝ ባለስልጣን አንድ ቨርጅን አንድ ኖርማል ይፈልጋል። አረ ቦስ፣ ምንም ጣጣ የለውም። ሁሉንም ነገር በእኔ ጣለው። አሁን ያልኩህን ካደረክልኝ እኔ ለአንተ የማደርገውን ነገር አታውቅም። አረ አሳስብም። Thank you.
በእውነት አንተ ያመጣሁ ልጅ ጎበዝና ቃሉን የሚያከብር ልጅ ነው። በእውነት በሰራህ በጣም ኮርቻለሁ። የፈለከውን ነገር ጠይቀኝ አድርግልሃለሁ። ኧረ አቶ በለጠ እንዲህ እኔ ምን አደረግኩና? ስራዬን ነው የሰራሁት። ምን ሆነሃል? ማንኛውም ሰው ለማድረግ የሚከብደውን ነገር እኮ ነው አንተ ከተፍ ከተፍ ያደረግከው። እኔን ራሱ እኮ በምስጋና ጎርፍ ነው ያጠገብከኝ። ለማንኛውም ውለታ አለብኝ፣ እሺ? እንዳትረሳው። እሺ እሺ። ወይ ምን እያልክ ነው? ሴቶች የምታሰምታቸው ምንድን ነው የምትላቸው? ግራ ነው። ምን እላቸዋለሁ? ሲጀመር በቋፍ አይደል እንዲህ ያሉት? እኒህ ቆስቆስ ማድረግ ብቻ እኮ ነው የሚፈልጉት። ማለት አልገባኝ። ያው ይኸውልህ፣ ሁሉም ሴቶች ማለት ባይቻልም አብዛኞቹ ሴቶች በጭንቅላታቸው ማሰብ አቁመዋል። በቃ በሰውነታቸው ቅርጽ፣ በውበታቸው ማሰብ ነው የሚቀናቸው። እንደዚህ አይነት ሴት ደግሞ ሰርታ ስለማያልፍላት ከዚህ ውጭ ሌላ አማራጭ የላትም ማለት ነው። እኔ ደግሞ ስስ ብልታቸውን ስላወቅኩት ያቺን ነካ ማድረግ ብቻ ነው የሚጠበቅብኝ። ወይ ጓደኛዬ፣ ለካ እንደዚህ ሰዓት የላሰ ደላላ ነህ። ለካ አየህ፣ የሰው ልጅ በምን ምክንያት መክሊቱ እንደሚያገኝ አይታወቅም። አንተም ሳታስበው መክሊትህን አገኘህ። መክሊት ደግሞ ማለት በቃ ቀለድክ? የምሬ ነው። እሺ ጌታዬ፣ ምንም አያስቡ። ያው ሰርቪሳችን በዚሁ እንደሚቀጥል ቃል እገባለሁታለሁ። እሺ ጌታዬ። እሺ ቻው። ያው ሳምንትሽ ደረሰልሽ ደግሞ። በሉ ቶሎ ተመለሱ። እሺ ቶሎ እንመለሳለን። ምን ነው እኔ ጣፋጭ? አሁንም እንዳኮረፍሽ ነው እንዴ? ዛሬ እኮ የደስታ ቀንሽ ነው። በፍጹም ማኩረፍ አይፈቀድም። እሺ፣ እስኪ ፈገግ ሳቅ። አሁን እንደሱ በሉ ሂዱና ቶሎ ተመለሱ። ደግሞ እንዳትርቁ። እሺ። እሺ አባዬ። ቻው። ሄሎ ዳንኤል። ሄሎ። በአስቸኳይ እንድትመጣ ፈልጌ ነው። እሺ ቦስ፣ አሁኑኑ መጣሁ። እሺ። አንቺ ግን ታድለሽ። ደግሞ በምንድን ነው የታደልኩት? በቃ ሁሌም በነፃነት የፈለግሽበት ቦታ መሄድ ትችያለሽ፣ እንደፈለግሽ መዝናናት ትችያለሽ። አሁን ከአንቺ የበለጠ የታደለ ሰው አለ? የእኔን እንኳን ታየው። እነዛ ናቸዋ። ታዲያ እንደዚህ ከሰለችሽ ለምን አንቀያየርም? አግኝቼ ነው ደሞዝ እየከፈልኩ ነው የሚቀየርሽ። አሉ ናች። ምንድን ነው? ምን ፈለጋችሁ? ምን አለሽ? እና ምን እንፈልጋለን? አንቺኛ የበለጠ ሻሽ ልጅ ነሽ አይደል? አይደለችም። ምንድን ነው አንቺ? ምን እንደ እርጎ ዝንብ ብትጠልቅ ያደረግ ብትዋት ችግር አለ? ምን ይመለከታል? አርፈ መንገድን አትሄድም እንዴ? ቤት ደስ ይለኝ ነበር፣ ግን እሷ አያቴ ነች። ወንድምሽ ነው እና ከአንድ ቤት ሁለት ሰው ከሚመታ አርፈ ጣ አትልም እንዴ? አንተ ራሱ ምድረ ዱርዬው። ወደ ራሴ ጣስ
ጎዳሽ? ደህና ነሽ? ደህና። በጣም ነው የምናመሰግነው። አረ ምንም አይደለም። አንቺስ ምንም አይደለሽም ማለት? ደህና ነኝ። እኔማ በፍርሃት ራሴን ልጥል ምንም አልቀረኝም። ታዲያስ እኔም እኮ ምጮ ዝም ብዬ ነው። እንዴት እንደፈራው ብታውቂ። አይ ጓደኛዬ፣ ደህና አድርገው ጥፊ ያቀመሱልኝ አይደለ? አሃ ሳቅሽ። እኔ ላንቺ ስከራከር በተመታው አንቺ ትስቂያለሽ አይደል? ወይኔ ጓደኛዬ ይቅርታ። እውነት ነገር እኮ ካለፈ በኋላ እያሳቀኝ ነው። ምን ደግሞ የአንቺ መከራከር ከጥፊ አላዳነሽ። ወይኔ ጉዴ፣ ግን አስበሽዋል? ልጁ ባይመጣ እኮ አልቆልን ነበር። አራው ደግሞ ሰዎቹን በበለጠ የሚያውቁኝ ይመስለኛል። እሱ ነገር ግን በጣም ግራ እያጋባኝ ነው። ምኑ? ቆይ እንዴት ሊያውቁን ቻሉ? እኔም እሱ አይደል እንደ ይገረመኝ። ጥሩ ስራ እየሰራሽ ነው። ያው ከማንም ጋር አልተገናኘችም አይደል? አዎ፣ እኔ አጠገቧ እስካለሁ ድረስ ከማንም ጋር ትገናኝ። አየሽ፣ አንቺ መምረጤ ትክክለኛ ውሳኔ ነው ማለት ነው። በጣም ትክክል እንጂ። ስራችሁን አይቼዋለሁ። ደግሞ በደንብ ሳይሳካላችሁ አይቀርም። ማለት በምን አወቅ? አባዬ፣ ብታይ ዛሬ ምን እንዳጋጠመን ብነግርህ አታምነኝም። ምን እንዳጋጠመኝ ማለት? ቆይ ምን ሆንሽብኝ? ኧረ እኔ ምንም አልሆንኩም። ብቻ መንገድ ላይ የሆኑ ልጆች ተተናክለውን ነበር። እንዴ ተተናክሎኝ ማለት? ቆይ ግን ደህና ነሽ? ጎዱሽ? ኧረ አልተጎዳውም። እንዴ ብቻ አንተ ጋር የሚሰራው ልጅ መቶ ባይደርስልን ኖሮ ጉዱኝ ነበር። ማለት ማን? እኔ እንጃ፣ ስሙን እንኳን አላውቀውም። ግን እዚህ ቤት መቶ አይቼዋለሁ መሰለኝ። እና እሱ መቶ አዳነን እልሃለሁ። አይሽ፣ እኔ ብዙ ጠላቶች አሉብኝ ስልሽ አንቺ አታምኝኝም። ለነገሩ እንኳን በደህና መጣሽልኝ። ልጁ ግን በጣም ደፋር ነው አይደል? እኔ ግን ልጁን እንደዛ ማደናነቋን አልወደድኩትም። ለነገሩ ከእኔ ክትትል ስለማይወጣ ችግር የለውም። ለማንኛውም አዲስ ነገር ካለ አንቺም ከስር እየተከታተልሽ አሳውቂኝ። ችግር የለውም። እሱ ለእኔ ይጣል። እና አሁን ግን አላፈኩ? በጣም እንጂ። አሁን ደግሞ ቁርጥምጥም አድርጌ ስበላሽ ነው ናፍቆት የሚወጣልኝ። ፕላኔ በቅዱ መሰረት ይሄድ ነው። ትንሽ ብቻ ነው ይቀርል። ትንሽ ብቻ። ገና ለገና አንድ ሚሽን ተሰጠኝ ብለህ ያገባህት ነው እኮ የምትመስለው። እንቁላል ቀስ በቀስ በእግሩ ይሄዳል ሲባል አልሰማህም? ብቻ ያንተ መዘዝ ለእኔም እንዳይተርፍ ነው የምፈራው። ምንም አታስብ እባክህ። ከእኔ አቅም በላይ የሚሆን ነገር የለም። እኔ የምልህ ግን ቆይ፣ ከቤት እንዳትወጣ የሚያደርግበት የተለየ ምክንያት ይኖረው? የምታውቀው ነገር አለ እንዴ? አረ ምን አውቄ ምክንያቱን። እሱም የሚያውቀው አይመስለኝም። ደግሞ ብትወጣም ያለ ጓደኛዋ ከቤት መውጣት አትችልም። ማነሽ ቆይ ልጅቷ? ስለ እሷስ ምንም አታውቅም? አላውቅም፣ ግን አብሮ አደጓ ነገር ትመስላለች። ይኸውልህ በቃ በጣም ጥንቃቄ ማድረግ ስላለብን መጀመሪያዋ ስለ ጓደኛዋ ማወቅ አለብኝ። እንደዛ ቢሆን ጥሩ የሚሆን አይመስልም? እኔን እዚህ ውስጥ አትክተተኝ። ምንም የሚመለከተኝ ነገር የለም። ወንድም አለ እሱን ስትገረፍ ታወረዋል። ይኸውልህ አሁን አንድ ተልእኮ እሰጥሃለሁ፣ እሱን በአግባቡ ትወጣለሽ።
ማለት ምን አይነት ተልኮ? ይውል እንደምንም ብለ ጓደኛዋን ቀርበ እንድትታጠራልኝ ይፈልጋሉ። እና በጣም ዋናው ነገር ደግሞ የርብቃን ስልክ እንድትቀበልልኝ ይፈልጋሉ። እዛት ከመቼው ደግሞ ስሟን አወቀው? እኔ እኮ በጣም ነው ግርም የምትለኝ። ሲቀጥል ደግሞ ስልክ ቁጥር ብጠይቃት ጠረጥረኛለች ታውቃለህ። እኔ አሁን ጠይቅ የሚል ቃል ወጣኝ? ጠይቃት አልኩ። ብቻ በቃ ይሁን፣ እንደምንም አድርገህ ብቻ ስልኳን አግኝልኝ። እሺ ችግር የለም፣ እሞክራለሁ። አይደለም ይሄ ለእኔ ምን ያህል አስፈላጊ እንደሆነ ታውቃለህ አይደል? በቃ ችግር የለም። እሺ እንሂድ። ሰላም። ሰላም። እንዴ እናንተ ሰፈር እንደዚህ ነው እንዴ ሰላም? ታዲያ እንዴት ነው ሰላም ማለት ያለብኝ? ያው እቅፍ ጠምጠም ምናምን ይሄ እና ልሸኝሽ። ያው መኪና ባይኖረኝም በእግሬ ራይድ ሰጥሻለሁ። እሺ ሜዳ ግን በጣም ጥሩ ሰው ትመስያለሽ። ማለት እንዴት እንደዚህ ልትጫወት? ያው ማለቴ በዚህ ዘመን እንዳንቺ አይነት ጥሩ ጓደኛ ይገኝ ብዬ እኮ ነው። አሁንም አልገባኝ። ጓደኛሽ ጋር ሳይሰለችሽ ሳይደክምሽ እየመጣሽ ስታጫውቻትና ስታዳብሪያ ሳይ ርብቂና እንደውም ጓደኛሽ ናት ስትል ያራካት መስሎ ተሰማ። ለእኔ ከእህቴም በላይ ነች መስላል። ምን አድርገው ነው እንዴ? ሰውየው በተኛበት ጥላው ጠፍታ ሲነቃ የለችም። ከዛ ወዲያው ደውሎ አላንበረቀባትም መሰለ። እባክህ ደህና አድርጎ አስደነበራታ። አስደነበራት ብቻ። ከአሁን በኋላ ጠፍታ መሄድ አይደለም ሂጂ ቢላት እራሱ አትወጣ። እባክህ እሱ አይመለከተኝም። ይልቅ ያልኩህ ሚሽን እንዴት አደረግክልኝ? ምን ሆናል? ኤርሚ እኮ ነኝ። ጨርሼልሃለሁ። ሚሽን አኮምፕሊሽድ። ግን ይኸውልህ ከአሁን በኋላ ምንም ነገር ውስጥ እንድታስገባኝ አልፈልግም። በቃ ስልኳን ያዘው። ከዛ በፊት ግን ጓደኞች ሬዲት የምትባለው ምንም አልጣመች። በደንብ ተከታተለ። ለሱ ችግር የለውም። 0924 ይቅርታ ከመሸ ደወልኩ። አዎ ይቅርታ ማን ልበል? አይ በእርግጥ በድምፅ ነው እንጂ በአካል እንኳን ታገኛለሽ። ማለት የት ማለት ስልኬን እስኪ የት አገኘኸው? ምን በዚህ ጊዜ እኮ የሴት ልጅ ስልክ ማግኘት ሙዝ ልጦ እንደመብላት በጣም ቀላል። እሺ ይሁንልክ፣ ግን እስካሁን ማንነትህን አልነገርከኝም። እሺ ባለፈው እንደውም ከጓደኛሽ ጋር እያስቸገሯችሁ። አስታወስኩ። በጣም ይቅርታ፣ ባለፈው በደንብ ሳላመሰግን። ኧረ ከዛ በላይ ብታመሰግኝ ኖሮማ የበዛብኝ ነበር።
ርብቃ! አንቺ ርብቃ! ርብቃ! አቤት አባዬ፣ ይፈልከ? አዎ፣ ቁጭ በይ እስኪ እናወራ። ማታ ከማን ጋር ነበር ስልክ ስታወሪ የነበረው? አረ እኔ አላወራሁም። እየዋሸሽኝ? እኔና አንቺ መደባበቅ ጀመር እንዴ? ወይስ ቃዥ ምናምን ሰምተኝ ይሆናል እንጂ እኔ ስልክ አላወራሁም። ደግ አንቺ ካልሽ መቼስ ምን አደርጋለሁ። ግን ከማንም ጋር አወራሽ? ከማንም? ያው መጨረሻውን መቼም ታውቂያለሽ። ምን ማለት ነው ደግሞ ይሄ? እሱንማ ሰውየውን ሳቀው ነግርሻለሁ። ቆይ ከወንድ ጋር እንዳወራው በምን አወቅ? ምናልባት ከረዱ ጋር እስ ቢሆን እያወሩ ላይ ነበረው። ከሰው ጋር አይደለም ስታወሪ ነበረው። እሱን ደግሞ በምን አወቅ? ቆይ ይህን ያክል ነው ማለት ነው የምትከታተለኝ? ኧረ እኔ አልተከታተልኩሽም፣ ግን አጋጣሚ ሳልፍ ስለሰማሁሽ ነው። ከዚህ በኋላ ከፈለክ ግደለኝ እንጂ ከፈለግኩት ሰው ጋር አወራለሁ፣ የፈለግኩትን ሰውም ደግሞ አገኛለሁ። ቆይ ቆይ ደግሞ ሚስጥር መደባበቅ ጀመርን ስትል አንተ ስለ ራስህ ከየትኛውን እውነት ነግረኸኝ ነው? እባክህ በሴቶች እንደምትነግድና ሸቀጦችህ እንደሆኑ የማላቅ መሰለህ? የስንት ሰው ደም በእጅ እንዳለ የማላቅ ነው የሚመስለህ? ንገረኝ። በደም ገንዘብ እንደምታኖረኝ የማላቅ መሰለህ? እሺ በቃ ተረጋጊና እናወራ። ልቀቀኝ። እኔ እንደዚህ አይነት አባት እንዲኖረኝ አልፈልግም። ወይኔ በለጠ፣ ወይኔ በለጠ! ማን ነው እንዲህ ደፈረኝ? ቆይ እንዴት ልታውቅ ቻለች? ወይኔ በለጠ፣ ማን አባቱ ነው የደፈረኝ? እያንዳንዷ እኔ የምሰራት ስራ እኮ አልቀራትም፣ ሁሉን ነገር አውቃለች። ቆይ አንቺ ደግሞ የማንን ጎፈሬ ስታበጥር ነው እያንዳንዷን ነገር አብጠርጥራ እስክታውቅ ድረስ? በቃ አንተ አትጨነቅ፣ እኔ ሁሉንም ነገር አስተካክላለሁ። ወደሽ ነው ገንዘቤን የምገፈግፈው እኮ ልጄ ከእጄ እንዳትወጣ ነው። ይኸውልሽ ይሄ ነገር ከከሸፈ የአንቺም ሕይወት እንደከሸፈ ቁጠሪው። በቃ አንተ አታስብ አልኩ አይደል እንዴ? እሷ ከእኔ ምንም ነገር ስለማደብቅ ቀስ ብዬ አወጣጣታለሁ። ያ ካልሆነ ግን አንድ ሀሳብ አለኝ። ምን? እንዴት አመሸህ? ስለ አንቺ እያሰብኩ። ስለ እኔ ምን አሰብክ? ካሰብኩት ይልቅ ያላሰብኩትን ብጠይቅኝ አይሻልም? እኔም እኮ ስለ አንተ እያሰብኩ ነበር። እኔ ለማግኘት ነው? አዎ። በምን አወቅ? ያው እንግዲህ ለማንኛውም እንገናኛለን። መቼ?
ኧረ አንቺ ሴትዮ አፍጥኝ፣ ሰዓት እኮ እየሄደ ነው። ይኸው ጨረስኩኝ እኮ። ምንድን ነው ዛሬ ግን ለየት አልሽብኝ? ሌላ የምታገኙ ሰው አለ እንዴ? እንዴ? ኧረ እኔ ማንንም አላገኝም። ለምን እንደዛ አልሽ? አይ ብቻ ግን ሌላ ጊዜ ላለባበስሽ እና ላኳኳልሽ እንደዚህ ሰዓት ሰጫይችሽ ስለማላቅ ነው። ዝም ብዬ ነው። ሰሞኑን ግን በጣም ለውጥ ይታይብሻል። ማታ ራሱ ስልክ ስደውልሽ ረጅም ሰዓት ስልክሽ ተይዞብኝ ነበር። ቆይ እኔም አላውቀው አዲስ ነገር አለ እንዴ? ኧረ ምንም አዲስ ነገር የለም። ስልኬ ደግሞ ኔትወርክ ምናምን ይሆናል። እኔ ከማንም ጋር አላወራሁም። ኧረ ኔትወርክ እምቢ ሲል እኛ እናቅም አይደል? የሆንሽ መንቻካ ነገር እኮ ነሽ። ብቻ ምንም አልሽኝ፣ ምን ዋናው ነገር ዛሬ አልነግርሽም፣ ሌላ ቀን እኮ። እኔም እኮ አውቄው ነበር። ምኑን? እኔ ገመትኩትን ገምቻለሁ። ማብራሪያውን ደግሞ ከአንቺ። አልነግርሽም አልኩሽ እኮ። አትነግሪኝም? አዎ። እሺ እንደዛ ከሆነ በቃ ብቻሽን እንጂን ያልሄድ። እንዴ ምን ማለት ነው ደግሞ ይሄ? አባዬ ከአንቺ ጋር ካልሄድኩኝ እንደማይፈቅድልኝ ታውቂ የለ እኮ። ንገሪኛ ረጁ፣ ሌላ ቀን። እሺ በቃ። ምን ቀንጣ? አንቺ ልጅ ግን በጣም ውለታሽ እየበዛብኝ ነው። የምን ውለታ ነው የምታወሩ? አስበሻል? ሀብታም ባል ቢኖረኝ ራሱ ያንቺና ሊያንቀባረኝ አይችልም። በጣም በላ። አንቺ ግን ምን አስበሽ ነው እንደዚህ ወዲህ እስኪነፋ ድረስ ብቻዬን ያስበላሽ? ኧረ አብረን ይበላለው። ረዱ አንድ ስላይስ በልተሽ መቼም በለው ልትይኝ ነው አይደል? ለማንኛውም ማወራረድ ያለብኝ ነገር አለ። ደግሞ ይሳቡን አለ መጣው። እሺ ሚስጥራዊ ሰው ማን ነው? ማን? አንተን ካላወቅኩኝ እኔ መቼም እንቅልፍ አይኖረኝም። የእኔ መኖርና ለመኖር የሚወሰነው በአንተ ነው። ቆይ ማን ማን?
አንቺን ካንበሳ መንጋጋ ፈልቅቆ መውጣት ከባድ ግን እንደዚህ አይነንሽን ያያዩ ስካውራሽ ደሙ ጓጉቻለሁ እኔስ ብትለኝውት አሁን ነፃነትሽን ልሰጥሽ ነው የመጣሁት የፈለግሽውን ነገር ንገሪ ላንቺ ማላደርገው ነገር ይል አንተ ደስ ያለህ ነገር አድርግ ብቻ ግን እኔ ደስ የሚልና ለየት ያለ ቦታ ወሰደኝ እሺ የት ነች? የታባሽ ነው ያደረግሻት? የት ነች እኮ ያልኩሽ ነው። እኔ አላየኋትም። ልክ ከመታጠቢያ ቤት ስንወጣ የለች። የለች ማለት ምን ማለት ነው? እቅዳለኝ ምናምን ስትይ ነበረው ይሄን ነው? ቆይ አሁን የት ገባች ይባል? ወይኔ ወይኔ ልፋቴ። እጭ ደሙ ሄሎ ባስቸኳይ እንድትመጣ ምን ተፈጥሮ ነው ችግር አለ እንዴ ቦስ አው ችግር ተፈጥሯል ዳንኤልስ ደውሎ ስልኩ ዝግ ነው እሱንም አብሮ ይዘው ነው ምንድነው ቦስ አስጨነቀኝ እኮ ናልኩና እሺ እሺ ምን አባቱ ያደርቀኝ እንግዲህ ለጊዜው ለየት ያለ ቦታ ያገኘሁት የኔን ዓለም ነው። እቺ ቤት ነች የኔ ዓለም። ቤት ግን ስታምር። የወንደላጤ ቤት እንግዲህ ይሄንን ይመስላል። መጣ። እሺ። እንዴ ምን ልታደርግ ነው? እግርሽን ላጥብሽ? አረ በጭራሽ አይሆንም። እንዴ እኮ የእንግዳ አቀባበል ባህላችን ነው። አሁን ሁሉም ነገር ስለተምታታብን እየረሳ ነው መተን ነው እንጂ። እንድታጠብ ከፈለክ ራስ ይታጠባል እንጂ አንተ በጭራሽ አታጥበኝ። አይሽ ግዴለ። ይሄ የቤቱ ባህል ነው። ምንድነው ጉስ ምን ተፈጥሮ ነው? ዳንኤል የት ሄዶ ነው? አንተ ብቻ ነው የመጣው? እኔ እንጃ ስፈልገው እኮ አጣሁት። ስደውለት ደግሞ ስልኩ አይሰራም። በልከይትን በለ ፈልግ አምጣልኝ። ከሱ ውጪ ልጄ ሊያገኝልኝ የሚችል ሰው የለም። እንዴ የት ጠፍታ ነው? እሱንማ እሷን ጠይቃት። ከዚህ በላይ ከተጠጋው ለሁለታችንም አደጋ አለ።
እኔ እዚህ ጋር ቆሜሻለሁ፣ አንቺ ግቢ። ችግር የለውም፣ ብቻዬን መሄድ እችላለሁ። መቼም ዛሬ አባትሽ አራስ ነብር ሆኖ ነው የሚጠብቁሽ። እሱን ተው እባክህ፣ ይልቅ ዛሬ አብረን ያሳለፍነው ጊዜ በጣም ነው ደስ ያለኝ። እኔም በጣም ደስ ብሎኛል። ዛሬን ሰላም ካደርሽ እንደግመዋለና። አትጨነቅ፣ አባዬ ቢናገረኝ እንኳን ዛሬ ነው፣ ነገ ይረሳዋል። ቻው፣ ሰላም። ቆይ ለምንድን ነው የምታስጨንቀኝ? ቆይ ለእኔ እንደዚህ ነው የሚገባኝ? ቆይ አባዬ፣ አንተ ለምንድን ነው የምትጨነቀው? እንዴት አልናደድም? እንዴትስ አያሳስበኝም? አንድ ያለችኝ ያልኳት ልጄ እዚህ ነኝ እዛ ነኝ ሳትል አድራሻውን አጥፍታ ቆይታ እንዴት አላስብም? ከረሳሁ ላስታውስክ፣ እኔ ርብቃ ራሴን የቻልኩ ሰው ነኝ። ከዚህ በኋላ እንደ በግ እያገድክ ልታኖረኝ አትችልም፣ ይበቃሃል። ተጎረመሰ ማለት ነው? ቆይ ማን ነው እንደዚህ ልብ ልብ የሰጠሽ? ማንም ነጋሪ አያሻኝም እንዴ? ትምህርቴን ጀምሬ እስከምጨርስበት ጊዜ ድረስ እንደ በግ እያገድክ አኖርከኝ። እንደ እንስሳ አንድ ክፍል ውስጥ ዘግተህብኝ አኖርከኝ። ከዚህ በኋላ ግን እሞክረዋለሁ ብለህ ካሰብክ የእናቴን ቀን ይስጠኝ፣ በህይወት አታገኘኝም። እሺ፣ እኔ የምቀርባቸውንም ሰዎች ለመንካት ብታስብ ነገሩ እንደዛው ነው የሚሆነው። ሄሎ ጓደኛዬ፣ ዛሬ እንዴት ደስ እንዳለኝ ብታውቅ እየበረርክ ነበር የምትመጣው። አንተ ግን ያማሃል እንዴ? ምን ነው ስልክህን ቀኑ ሙሉ ዘግተህ የጠፍተህ ነው? እሱን እኮ ነው እየነገርኩህ ያለሁት። ተው እባክህ፣ አሁን እንደው ሳስበው ምንም የመስማት ፍላጎት ያለህ አትመስልም። ትቼዋለሁ። እንደው ልትነግረኝ ያሰብከው ስለማውቀው አትልፋ። አልጓጓ ማለት ምኑን ነው የምታውቀው? ልጅቷን ይዘህ ጠፍተህ እንደነበር ነዋ። በምን አወቅ? ሰውዬው ውለዳት ብሎ ሲያስጨንቀኝ አይደል እንዴ ዋለው። እባክህ ይልቅ እሱን ተው። እባክህ እኔ እሱ ያስጨንቀኝ መሆን ዋናው ሀሳቤ ማሳካቴ ነው። አየህ አይደል እንደምንም ብዬ በእጅ ያስገቧት መስሎ ነው። የእማያውን ጨዋታ ውስጥ እንደገባ ሲገባ የዛኔ። ለማንኛውም አንተም ሲፈልግ ነበርና ሂድና አናግረው። ውይ እንደው በል ቻው። እንዲህ ስትጨቃጨቅ እንደው የሆነ ጨቅጫቃ ሚስት ነው የምትመስለኝ። ቻው ቻው። ስስቴ በዛና አስጨነቅኩሽ አይደለ? እኔ አንቺን አንዷን የኔ ማረፊያዬን አጥቼ መኖር አልችልም። ስለዚህ ከዚህ በኋላ እንደፈለግሽ መውጣት መዝናናት ትችያለሽ፣ የፈለግሽውን ሰው ደግሞ ማግኘት ትችያለሽ። የምርህን ነው አባቢ? አዎ የምሬ ነው ልጅ።
አባዬ በጣም ማመሰግነው። ምንም አይደለም ይጣፋጭ። አሁን ነገሩን ቀለል አድርጌዋለሁ። በረጅም ገመድ የታሰረ ሰው መታሰሩን ራሱ እንዴት ሊያውቅ ይችላል? አሁን የቀረን የልጁን ማንነት ምናውቀበት ነው። ለዚህ ደግሞ ስራው አንቺ ነው። ስለዚህ ሜዳውን ፈረሱም ይኸው። እሺ እኔና አንቺ እዚህ ስንሆን ነው ሴፎንን ጥሩ ጊዜ ማሳለፍ የምንችለው። እንዴ ምን ፈርተክ ነው? አባዬ ነገረኝን ነገር ነግሬ ካልነበር? የዋነሽ ማለት ነው። አማራጭ አጥቶ የወሰነው ውሳኔ ነው እንጂ መቼም ሰው ያለምንም ምክንያት በዚህ ፍጥነት ሀሳቡን ይቀይራል ብዬ አላስብ። ማለት ምን ያስባል ብለህ ካስበህ? እሱን አላውቅም፣ ግን ጥርጣሬ ልነግርሽ እችላለሁ። ምን ጠረጠርክ? ከዛ በፊት ግን አንድ ነገር እንድታውቂልኝ እፈልጋለሁ። አንቺን ካየሁሽ ጊዜ ጀምሮ ነበር የወደድኩሽ። ማንነቴ አንቺን ካገኘሁ በኋላ በጣም ነው የተቀየረው። ማለት ምን አይነት ሰው ነበርክ? ከብዙ ሴቶች ጋር መቅበዘበዝ ወንድ ነበርኩ። ምን አለፋሽ፣ በአጠቃላይ በጣም የሚያስጠላ ህይወት ነበር። አንቺን ያገኘሁበት ቅጽበት ግን ሁሉ ነገር ይንቀየረው። ገና ቀርቤ ሳላውቅሽ ነበር ያፈቀርኩሽ። እኔም እኮ ወድጄሃለሁ። ግን ምን? ከአባዬ ጋር የምትሰራው ስራ? ሁሉንም ነገር አንቺን ለማግኘት ብዬ ያደረግኩት ነው። እመኝ፣ ሲጀመርም ያላመንኩበት ስራ ነው። ሄሎ አንቺ ግን ምን ሆነሽ ነው እንደዚህ ዘጋሽኝ? ኧረ አልዘጋሁሽም ጓደኛዬ። እሺ የት ሆነሽ ነው? ሰሞኑን ግን በጣም እየተራራቀ መሆኑ ታውቆሻል አይደል? መስሎሽ ነው። እባክሽ በጣም ብዙ መነግርሽ አዳዲስ ነገር አለ። አረ በእናትሽ ጓደኛዬ ንገሪኝ፣ እኔ ሆዴን እየቆረጠኝ ነው። ዳንኤል ይባላል። ዳንኤል ታውቂዋለሽ? እንደውም ከአባዬ ጋር የሚሰራው እኛ ቤት ሲመጣ አላየሽው? አዎ አስታውሻለሁ። በጣም ጥሩ ምርጫ ነው ጓደኛዬ፣ ደስ ብሎኛል። ልጁ ግን በጣም ደፋር ነው አይደል?
ከዚህ በኋላ ከፈለክ ግደለኝ እንጂ ከፈለኩት ሰው ጋር አወራለሁ፣ የፈለኩትን ሰውም ደግሞ አገኛለሁ። ቆይ ቆይ ደግሞ ሚስጥር መደባበቅ ጀመርን ስትል አንተ ስለ ራስህ የትኛው እውነት ነግረኸኝ ነው እባክህ? እና ታዲያ እዚሁ ቅርብ ከሆንክ ለምን ወደ ቤት አትመጣም? ይህ አንተ ነገር ደግሞ በልሽ፣ ቶሎ አፍጥ ነው እና ና ቶሎ በልሽ። እንዴ እንዴ አትንቀሳቀስ፣ ቁጭ በል። እሺ ግንባር ምን በበት እንዴ? ምን አረኩኝ? ትሰማኛለህ? ርብቃ ማለት አንተ እንደ ቲሸርት ከምትቀያየራቸው ሴቶች መካከል አንዷ ልትሆን ትችላለች። ለእኔ ግን እንደ እንቁላል ባደራ የተረከብኳት የዘላለም ፕሮጀክት ናት። ስለዚህ አንተ ማን ሆነ ነው ከእኔ ከበለጠ እጅ ምትነጥቀኝ? እሷ ማለት የእኔና የእኔ ብቻ ናት። እሺ ቆይ፣ አንተ አባቱ አይደለ እንዴ? እስከ መቼ ድረስ ከአንተ ጋር እንድትኖር ትፈልጋለህ? ልክ ነው። እሷ የምታውቀው አባቷ እንደሆንኩ እንጂ የአደራ ልጅ እንደሆነች አታውቅም። ያኔ ከእናቷ ጋር ፍቅር አሳብዶኝ ከነ 2 ዓመት ልጇ ነበር ያገባዋት። መስዬን ከ8 ዓመት ትዳር በኋላ በካንሰር በሽታ አጣኋት። ከዛ በኋላ ስትሞት ግን አደራ፣ ልጄን አደራ ብላ ነው ሰታኝ የሞተችው። ስለዚህ እድሜ ልኬን ስንከባከበውና ስመኛው የነበርኩትን ገላ አንተ ማን ሆነ ነው የምትነጥቀኝ? ለዚህ ነበር ለካስ እንደ ባሪያ ስራ ያኖርከኝ። ቆይ አሳድገም ልታደርገኝ ነው? ልታገባኝ ነው? መልስልኝ እንጂ ምን ይዘጋዋል? ዝም በይ። ትሰምኛለሽ? ከእኔ እጅ መውጣት እንዲሁ ቀላል ይመስልሻል? አንተ ደግሞ አሁን ምን እንደማድረግ ታየኛል። ምን ልታረጋ ነው? እንዴ አንተ አንተ ረፍ እንጂ ምንድነው? ከሁሉም በላይ ግርም የሚለኝ እቺ ሀገር የተሸከመችው የጉድ ብዛት በጣም እንጂ። እንደ አንተ ሰውየው ምንም እኮ በቃ በውስጡ እንደዚህ አይነት ሀሳብ የሚያስብ ሰው አይመስልም። ሰው ማመን ቀብሮ ነው የሚለው አባባል አሁን ገና ነው የተገለጠልኝ። ልክ ብለሃል። እውነትም ሰው ማመን ቀብሮ ነው። ይኸውልህ ገና ለገና ሰውየው ታሰረ ብለህ ቁጭ እንዳትል። ሰውየው እንደሆነ አንተ መቃብር ካላስገባ አርፎ ቁጭ የሚል አይነት አይደለም። እኔ ልንገርህ ብዬ ነው። እኔማ አንደኛዬን አምኜበት ነው። ረብቂን አንድ ነገር እንዳያረግብኝ ብቻ ነው ምፈር። አይዞ ፈጣሪ አለ።
ምን ጊዜም ፈተና ይበዛበት ነገር ጸንቶ ይቆማል እንጂ አይፈርስም። አረኔማ የፈለገ ፈተና ቢበዛ ለሱ አይደለም አንድ ነፍስን ሶስት ነፍስ ቢኖርኝ ራሱ ሰጣለሁ። ሄሎ አንቺ ግን በህይወት አለሽ? እኔማ ነበርኩኝ ፈላጊ አጣው እንጂ አንተም ደሞ የምትፈልጊ ለጥቅም ነው። ምን ነው በጣም ጠቃሚ ሰው ነኛልሽ። ጠቃሚማ ነበርኩኝ አሁን ግን ለሰውም ለራሴም የማልጠቅም ሰው ሆኛል። ምን ነው ረዱ ደና አይደለሽም እንዴ? አው ደና አይደለም። አንተ ካገስከኝና ከረዳኸኝ ግን ደና ሆኖ ይሆናል። ቆይ ምን ሆነሽ ነው ንገሪኝ። አግኝቼ ብዙ ምን አግር ነገር አለ ማለት የምችል ከሆነ አባክ። አረ ደሞ ላንቺ ችግር የለው። የት ላግኝሽ? ቆይ የቀጠርሽኛ የጠራሽኝ ለዚህ ነው? አይ ሳይሆን ከምን እንደምጀምርና ምንም ከምን እንደማደርገው ግራ ስለገባኝ። ምን ነው ከርብቃ ጋር ሰላም አይደላችሁም እንዴ? እሷ ጋርማ ሰላም ነው። እኔ ነኝ እንጂ የሰራው ስራ እንቅልፍ አሳጥቶ መሰቃይ እንዴ? አሁን ሳወሳሰብሽብኝ እኮ ፊዚክስ እኮ ነው ያረክሽብኝ። እያወራሽ ያለሽው ነገር ምንም እየገባኝ አይደለም። ግልጽ አድርጊ እስቲ። ማለቴ በቃ እሷ ትደውልልኛለች፣ ትፈልገኛለች። እኔ ግን የሰራሁት ስራ አይኗን እንኳን ለማየት ከበደኝ። ቆይ ማለት ምን አድርገሽ ነው? ኤሊር እኔ እናንተ እንደምታስቡት ጥሩ ሰውና ለርብቃም ጥሩ ጓደኛው አይደለም። እኔስ ከማቆ ጥሩ ሰው ተመስይ ነበር። እሺ ማላቆ እንደም ውስጥ ይነገር ግስማሻ Thank you.
በስመ አብ ቲ የኔ ረብቂ እንደው ጓደኛዬ ጠፋችብኝ እኔ ታማኝ ምስኪን ጓደኛዬ ጠፋች እያለች ትጨነቃለች። ለካ የሁሉም ነገር ማጠንጠኛች ሴረኛዋ አጅሪት ነበረች። አይገርም? እኔ እስካሁን ማሰብና ማመን ራሱ እንጃ ከብዶኛል በጣም። ግን ረብቂ ይህንን ነገር በፍጹም ማወቅ የለባት። ይህ ሰውዬው አልበቃ ብሏት የዚች ደግሞ ከተጨመረባት በቃ እኔ እች ልጅ ታብድብኛለች። እንዴ እሷማ ለእሷ ነግራት እኮ ይቅርታ ለመጠየቅ እያሰበች እኮ ነው። ምን በእንደዚህ አይነት ሀሳብ ዳንኤል ይስማማል ብለሽ እንዳትጠብቂ። ለነገሩ አልፈርድብኝም። ለምን ብለህ ትስማማለህ? ማለት ምክንያቱም እኔ እያሳለፍኩ ያለሁትን የስቃይና የጸጸት ኑሮ አንተ እየኖርከው ስላልሆነ እሱ አይመለከተኝም። ራስሽ በጥፋትሽ ያመጣሽው ነገር ነው። ግን እቺ ምስኪን ልጅ ትንሽ እንኳን አታሳዝናችሁም? እሺ እኔስ? እሱ አይመለከተኝም አልኩሽ እንዴ። ግን ይኸውልሽ አንድ ነገር ላደርግልሽ ይችላል። እሺ ምንድን ነው? በቃ እኔም ኤርሚም የሰማነውን ነገር እንዳልሰማን እንሆናለን። ይቅርቷን በእኛ በኩል ይደርስሻል። እየቀለድክ መሆን አለበት። ይሄ በፍጹም አይሆንም። እሱ እንዴት እንደማይሆን አሳይሻለሁ። እሺ አንቺ ግን ከዚህ በኋላ አንድ ነገር አደርጋለሁ ብትይና ረብቃን ለማግኘት ብትሞክሪ እገልሻለሁ። እሺ ፍቅር ደህና አይደለሽም እንዴ? ምን ማለት ነው? አንቺ ደግሞ እስካሁን ወጣልሽም እንዴ? እኔ ደህና ነኝ። የጓደኛዬ ነገር አሳስቦኝ እኮ ነው። አንቺ ደግሞ በቃ አለች የተባለበት ቦታ ሁሉ ፈለግሻት አይደለ? ከዚህ በላይ ደግሞ አንቺ ምንም ማድረጋችሁ አውቆ የተደበቀን ሰው እንዴት ያገኙታል? እኔ እኮ ማወቅ የፈለኩት ምን አስከፍቻት እንደዚህ እንደጠፋችብኝ ነው። አረ አንቺ ምንም አላጠፋሽም። ማለት ያው አንቺ ምንም እንዳላጠፋሽ ሁላችንም እናውቃለን ለማለት ፈልጎ ነው አይደል? እውነተኛ ፍቅር ከወርቅም በላይ ያበራል ሌላው ማን ነበር? እኔ ነኝ በተግባር ያየሁት። አንድ ነገር ልንገርሽ? አንድ ሺህም ነገር ንገረኝ፣ አዳምጣልኝ ጌታ። ገና ያየሁሽ ቀን ምን እንዳልኩኝ ታውቂያለሽ? እችን ልጅማ አገባታለሁ ነው ያልኩት። እኔ ደግሞ አንድ ሰርፕራይዝ ልንገር? ኧረ አንድ ሺህም አድርጌ ነው የምቤት። እኔ አላምንም። የምርሽ ነው? ደስ ይላል።